በፍርድ ቤቶች ተገቢ የሆነ የዳኝነት ውሳኔ ውስጥ የባለድርሻ አካላትና የአጋር አካላት ሚና ፈጣን ፍትሃዊ ነፃና ገለልተኛ ዳኝነት መፍጠት የፍርድ ቤት ውጤታማነት መገለጫዎች ናቸው። የሚሰጡ ትዕዛዞችም ፖሊስ የፍርድ ቤቱን ትዕዛዝ አክብሮ ተጠርጣሪዎችንም ተከሳሾችንም የማቅረብ አስፈላጊውን ግብዓትና መረጃም ሲፈልግ ፖሊስ ጋር በእኛ የሚቀርብበት ሂደት እንዳለ ግልጽ የሆነ ክስ፣ ጥራት ያለው ክስ በመመስረት ዳኞች ሳይቸገሩ በቀላሉ ማለት ነው ጉዳዩን ጭብጡን አግኝተው አከራክረው ውሳኔ እንዲሰጡ የሚያስችልበት ሂደት አለ። ፖሊስ አቅርበው ይባላል የለም ይላል፣ ግን ከተማ ላይ የሚታይበት ሁኔታዎች አሉ። የማረም የማነጽ ፍርዳቸውን የተሰጠውን ፍርድ ያላድሎ የማስፈጸም ስራ አንዱ ስራችን ነው። ማህበረሰቡ ግን በአንድም በሌላ ምክንያት እነዚህ ተቋማት በሐሰት በሚሰጡት ማስረጃ ምክንያት ተፈረደብን በሚል ሮሮ የሚያቀርቡበት ሁኔታዎች አሉ ማለት ነው። ፍርድ ቤት የመሄድ መብታቸው ዜጎች እንደተጠበቀ ሆኖ ግን አስተዳደራዊ በደሎችን ወደ እኛ ማምጣት ይቻላል ማለት ነው። አንዳንድ ጊዜ እንደውም ታራሚዎች ታርመው ሲፈቱ የሆነ ነገር ከተማ ውስጥ ተከስቶ ከሆነ ታስሮ ነበር እሱ ነው ሌባ እሱ ነው የሆነው ምናምን ብሎ ዝም ብሎ ማፈስ የሚኖር ፍርድ ቤት የሚሰራው በሄደለት ማስረጃና በህግ ነው። እነዚህ ሁለቱ ነገሮች ናቸው።